크리스토스미 소스타베치 그라운터 같다. 아멘. 스기우테네가. በጌታ በኢየሱስ ክርስቶስም እንደምን ከርማችኋል የፋሬስ ቴሌቪዥን ተከታታዮችና ቤተሰቦች። ዛሬ አዲሱን አመት በተመለከተ እግዚአብሔር ውስጤ ያስቀመጠውን ቃል ወደናንተ ይዤ ቀርቤያለሁ። ማካፍላችሁ ቃል መሰረት ያደረገው ሩት መጽሐፍ ምዕራፍ 1 ከቁጥር 16 ጀምሮ ያለውን ሐሳብ ፈጠን በያካፍላችኋለሁ። የማካፍላችሁን የእግዚአብሔርን ቃል የሰጠሁት ርዕስ እንደዚህ የሚል ይሆናል፣ ግዜና ድል የሚገጣጠመበት አመት። ብዙ ጊዜ ወዳጆቼ ሆይ እግዚአብሔር የተመቸ ጊዜ ሲሰጠን እድሉ አይገኝም። እድሉ ሲገኝ ደግሞ የተመቻቸ ጊዜ አይገኝም። እነዚህ ሁለት ነገሮች በአንድ ሰው ህይወት ላይ የማይገጣጠሙበት ጊዜ አለ። ስለዚህ ዛሬ ስለምንገባበት አዲስ አመት 2019 ሳስብና ስጸልይ እግዚአብሔር በውስጤ ያመጣው መሪ እግዚአብሔር ሐሳብ ይሄ ነው፣ ጊዜና እድል የሚገጣጠምበት አመት ይሆናል። ሩት መጽሐፍ ምዕራፍ 1 ላይ ስለ ባለ ታሪኳ ሩት እናያለን። ይቺ ሴት አይሁዳዊ ያልሆነች ሞአባዊት የሆነች በሕይወት አጋጣሚ አይሁዳዊ ባል ያገባች ከአይሁዳዊ ቤተሰቦች ጋር የተዛመደች ሴት ናት። እቺ ሴት እነዚህን አይሁዳዊ ቤተሰቦች በምን መልኩ ተዛመደቻቸው ብለን ቃሉን ስናጠና የግድ ከባክግራውንዱ ወይንም ከመነሻው መነሳት አለብን። ቤተልሔም ይሁዳ የሚባል ምድር ነበር። ያ ምድር በእግዚአብሔር የትንቢት ቃል የተጠገበ አሁን ባለው ንባራዊ ሁኔታ ባይሆንም በሚቀጥሉት ትንቢታዊ ቀኖች የእንጀራ ቤት ይሆናል ተብሎ በእግዚአብሔር ሰዎች ትንቢት የተነገረበት ምድር ነው። ሆኖም ግን አሁን ባለው ንባራዊ ሁኔታ ቃሉ አካል ስላልለበሰ ቤተልሔም ይሁዳ በራብ እና በችግር የምትታመስ ምድር ሆናለች። እና ይህንን ችግር ይህንን ረሃብ ቁጭ ብለን አናስተናግድም ያሉ ኖሃሚን፣ አቤሜሌክ ሁለት ወንድ ልጆቻቸው በአንድ ጠረጴዛ ዙሪያ ሆነው እግዚአብሔርን ማዕከል ሳያደርጉ ከሁኔታው መመቻቸት የተነሳ ከሀገራቸው ተነስተው እንጀራ አለ ወደሚባልበት ሞአብ ምድር እንደሄዱ ቃሉ ይናገራል። ወዳጆቼ እዚህ ጋር ቆም ብዬ የምናገረው አንድ እውነት አለ። በሕይወታችን ላይ ባጋጠመን የትኛውም የሕይወት ኪሳራ ተመረን ያለ እግዚአብሔር ድምፅና ፈቃድ ስፍራ እንዳንለቅ በጌታ ፍቅር በፍጹም ትሕትና መልእክቴን ወደ እናንተ ማድረስ ፈልጋለሁ። ወዳጆቼ ሆይ በሕይወት አጋጣሚ ምንሰራው ሥራ ሊበላሽ ይችላል። በሕይወት አጋጣሚ ትዳራችን ውስጥ ችግር ሊገጥመን ይችላል። በሕይወት አጋጣሚ አገልግሎታችን ውስጥ ችግር ሊመጣ ይችላል። ያ ሆነ ማለት ግን በዛ ችግር ምሪት በዛ ችግር ምሬት ከስፍራ እንልቀቅ ማለት አይደለም። ስለዚህ ዛሬ ይህንን ቃል ሳካፍላችሁ አንድ ቃልም ወደ ጆሮአችሁ ወደ መንፈሳችሁ ማምጣት ፈልጋለሁ። ያም ቃል ምንድነው? በምሪት እንጂ ወዳጆቼ ሆይ በምሬት አትውጡ። አንዳንድ ጊዜ ያለንበት ሁኔታ የሚፈጥረው የህይወት ምሬት አለ። ይህን ስፍራ ለቀህ ሂድ የሚያሰኝ ይህንን ቢዝነስ ዝጋው፣ ከዚህ ቤተ ክርስቲያን ጋር ያለህን ግንኙነት አቋርጥ የሚያሰኝ የሚያንገበግብ መከራ በሕይወታችን ሊመጣ ይችላል። ግን እኛን ሊነዳን የሚገባው ስፍራ ሊያስለቅቀን የሚገባው የገጠመን መከራ ሳይሆን የእግዚአብሔር ድምፅ ነው። ስለዚህ በዚህ ቦታ ላይ እነዚህ ቤተሰቦች በተመቻቸው ወይም በተፈጠረው ምቹ ሁኔታ በሀገራቸው ላይ የተፈጠረውን ረሃብ ለመሸሽ የእግዚአብሔርን ድምፅ ማዕከላዊ ሳያደርጉ ወደ ሞአብ ምድር ወደ ጎረቤት ሀገር እንደሄዱ ቃሉ ይናገራል። በኢትዮጵያ ያላችሁ፣ በአውሮፓ ያላችሁ፣ በደቡብ አፍሪካ፣ በመላው ዓለም ያላችሁ እህቶቼና ወንድሞቼ በገጠማችሁ ጥቂት ችግር ሊመጣ ካለው
ትልቅ በረከት ጋር እንዳትተላለፉ እንደ ወንጌል መልእክተኛ መልእክቴን ማድረስ ፈልጋለሁ። ኤቤትሰብ እግዚአብሔርን ድምጽ ማከል ሳደርግ በተፈጠረው ምቹ ሁኔታ ጉዞ አደረገ። ወዳጆቼ ተከፈተ በር ሁሉ ምናልባት እግዚአብሔር ፈቃድ ያለበት ሊሆን ይችላል ወይንም አይችልም ብሎ ማሰብ መልካም ነው። የሄድንበት ኤምባሲ ቪዛ ሰጠን ማለት ወደዛ ሀገር እንድንሄድ እግዚአብሔር ፈቅዷል ማለት ላይሆን ይችላል። ስለዚህ ወዳጆቼ የተከፈተ በር ሁሉ ከእግዚአብሔር ነው ብሎ ማሰብ ተገቢ አይደለም። እና እነዚህ ቤተሰቦች በቤተልሔም የተፈጠረውን የራበ ጊዜ ለመሸሽ ወደ ሞዓብ ምድር ሄዱ። ወደዛ ምድር ሄደው እየኖሩ እያለ ቃሉ እንደሚናገረው ደስታዬ የሚል ስም ያላት ኑኃሚን ድንገት በጣም የአይኗ ማረፊያ የልቧ ደስታ የሆነውን ባሏን ካጠገቧ አጣች። አቤሜሌክ ማለት የቃሉ ጥሬ ትርጉም እግዚአብሔር ንጉሴ ነው ማለት ነው። የሚገርመው ነገር በዚህ ቤት እግዚአብሔር ነግሷል ወይ? እግዚአብሔር የአቤሜሌክ ንጉስ ነው ወይ? መሪ ነው ወይ? ዳኛ ነው ወይ? ብለን ቃሉን ስናጠና አይደለም። አቤሜሌክም ሆነ ኑኃሚን እየተመሩ ያሉት በተፈጠረው ሁኔታ ግፊት ነው። ስለዚህ አቤሜሌክ የሚባለውን ባሏን በተፈጠረው ሁኔታ እንዳጣች መጽሐፍ ቅዱስ የእግዚአብሔር ቃል ይናገራል። እና አንድ የአማርኛ አባባል አለ፣ የባጡን አውርድ ብላ ይብብቷን ጣለች እንደሚባል ኑኃሚን የተሻለ ኑሮ ኖራለሁ፣ ቤተሰቦቼ ያርፋሉ፣ ረሃብ የለም ብላ አስባ ግን የቤቷን ዋና ነገር አጣች። ከዛ ከሐዘኗ አገግማ ባሏን ቀብራ አንድ መጽናኛ መንገድ አድርጋ የወሰደችው ልጆቿን አይሁዳዊ ማለት ሞሃባዊ ከሆኑ ሴቶች ጋር ማጋባት ነው። እነዚህ ሞሃባውያን ሴቶች ቃሉ እንደሚናገረው ሩትና ኦርፋ ይባላሉ። እነዚህን ሩትና ኦርፋ ተብለው የሚታወቁ ወጣት ሴቶችን ለልጆቿ መርጣ አጋባቻቸው። እና በዚህ ሐዘኔን እረሳለሁ፣ ከአገሬው ሰው ጋር አቀላቀላለሁ፣ ዛመዳለሁ ብላ ምናልባት በስጋ አእምሮዋ አስባ ሊሆን ይችላል። እና እነዚህ ወንድ ልጆቿ እነዚህን ሁለት ሴቶች አግብተው እየኖሩ እያለ መጽሐፍ ቅዱስ በግልጥ በማይናገረው ምክንያት የኑኃሚን ሁለት ወንድ ልጆች በሞት አለፉ። እና የኑኃሚን ሐዘን መሪር ሆነ። በመጀመሪያ ባሏን አጣች፣ ቀጥሎ ደግሞ የአበራኳን ክፋይ ሁለት ወንድ ልጆቿን አጣች። አዘነች፣ ተመረረች፣ ውስጧ ተጎዳ። ወዳጆቼ በምንገባበት 2019 የእግዚአብሔርን ድምፅ ከመከተላችን የተነሳ በቤታችንና በሕይወታችን ሊመጣ ካለ ኪሳራ የሰማይ አምላክ እግዚአብሔር ይጠብቀናል። እና ተመራ አዝና እያለ አንድ ወሬ የተስፋ ቃል ኪዳን ካለበት ከቤተልሔም ይሁዳ ወደ ኑኃሚን ጆሮ ደረሰ። ያም ወሬ ምንድን ነው? እንደ እግዚአብሔር የተስፋ ቃል ኪዳን ከአስር ዓመት በኋላ ቤተልሔም ይሁዳ ውስጥ የሚኖሩ ሰዎች እንጀራ በእንጀራ ሆነው እንጀራ ተርፏቸው ለሌላ ወደ ማካፈል ደረጃ እንደደረሱ ወሬ ሰማች። ከአገሯ በስደት ከወጣችበት ከአስር ዓመት በኋላ በዚህ ደስ በሚያሰኝ ወሬ ግፊት ኑኃሚን ወደ አገሯ ለመመለስ ተነሳች። እህቶቼ፣ ወንድሞቼ ከስፍራችን የሚያነሳን ወሬ አይሁን፣ ከስፍራችን የሚያነሳን ጥሩም ይሁን ክፉ ወሬ አይሁን፣ ከስፍራችን ግን የምንንቀሳቀስበት ዋና ምክንያት የእግዚአብሔር ድምፅ የእግዚአብሔር ምሪት ይሁን። ኑኃሚንን ሁኔታ አንዴ ወደ ሰሜን አንዴ ወደ ምዕራብ እያስኬዳት ነው። ስለዚህ አሁን ቃሉ እንደሚናገረው ተነስታ ወደ አገሯ ለመሄድ ስትሰናዳ አብረዋት የነበሩ ሁለት የወንድ ልጆቿ ሚስቶች አብረዋት ለመሄድ ተነሱ። እና አብረዋት እየሄዱ እያለ ኦርፋም ሩትም የመጀመሪያውን ፈተና አለፉ። ሁለተኛ ግን እንደ ቴስት ወይንም እንደ ፈተና ኑኃሚን የተጠቀመችው ቋንቋ እንደዚህ ነው። ልጆቼ እስቲ አስታውሉ፣ ዛሬ እድል ቢገጥመኝና ባል ከዛሬ ጀምሬ ባገባ ካገባሁት ባል ደግሞ እግዚአብሔር ፈቅዶ ዘር በማኅፀኔ ቢቀመጥ በማኅፀኔ የተቀመጠው ዘር በጾታ ወንድ ቢሆን አዱ ብሎ ዛሬ ማደግ ቢጀምር እናንተ ልታረጁ ነው ወይንም ደግሞ ፔሪድ ኦፍ ሞኖፖዝ ላይ ልትገቡ ነው ብላ ይህንን ቃል ስትናገር ኦርፋ አይ በዚህ ሳትምጭብኝ አለች ይመስላል። ስማ አልቅሳ ተለየቻት ይላል።
እና ኖሃሚን ግን ማለት ሩት ግን የኖሃሚን ንግግር ሳያሸንፋት አንድ ቆራጥ የሆነ ቃል ለኖሃሚን ነገረቻት። ሩት መጽሐፍ ምዕራፍ 1 ላይ ያለው ቃል ነው። ወዳጆቼ ማን ያውቃል የኛ የህይወት ተርኒንግ ፖይንት ዛሬ ሊሆን ይችላል። ያንዳንዶች የኑሮ አቅጣጫ የተቀየረው፣ ያንዳንዶች የአገልግሎት አቅጣጫ የተቀየረው፣ ህይወታቸው የተባረከው በማይመስል ቀንና ሁኔታ ነው። እና ሩት እዚህ ጋር የገባችው ቃል ዘላለማዋን የነገ ህይወቷን ላዳግም እንደቀየረው ቃሉ ይናገራል። ምንድነው የገባችው ቃል ብለን ቃሉን ስናጠና ሩት መጽሐፍ ምዕራፍ 1 ላይ እንደዚህ ያለቻት ለኖሃሚን፣ ተለይቼሽ እንድቀር ወይንም እንድመለስ አትለማመጪኝ። አንደኛ ወደምትሄጂበት እሄዳለሁ፣ ሁለተኛ በምትኖሪበት እኖራለሁ፣ ሶስተኛ ህዝብሽ ህዝቤ፣ አራተኛ አምላክሽ አምላኬ ይሆናል፣ አምስተኛ በምትሞችበት እሞታለሁ፣ ስድስተኛ እዛው እቀበራለሁ። ከእንግዲህ ወዲህ ሞት ከሚለየን በቀር እግዚአብሔር ይህንን ይፍረድብኝ፣ ከዚህም የከፋ ያደርግብኝ፣ ከአንቺ ተለይቼሽ ወደ ኋላ እንድቀር አትለማመጭኝ አለች። ወዳጆቼ ሆይ ሩት ቁርጠኛ የሆነ አቋሟን የገለጠችው ቁጥር 16 ላይ ነው። እና ከቁርጠኛ አቋም ንግግሯ ከስድስት ንግግሮቿ አንደኛው መሰረታዊ ንግግር ሩት የሞዓባውያንን አምላክ ክዳ የኖሃሚንን አምላክ እግዚአብሔርን የተቀበለችበት ያስተናገደችበት ምዕራፍ ነው። የጣዖትን አማልክት እርግማንን ጀነሬሽናል ከርስን ተቃውማ መልካም ኪዳን ካለበት እውነተኛ አምላክ ከሆነው ከእግዚአብሔር ኪዳን ጋር የተቀላቀለችበት የታሪክ አጋጣሚ ነው። እዚህ ጋር ነው እግዚአብሔርን አምላኳ አድርጋ ወደ ሕይወቷ የጋበዘችው። ወዳጆቼ ሆይ ኢየሱስን በቁርጠኝነት የምትከተሉ ሰዎች በምንገባበት 2019 እናገራለሁ በነቢያት መንፈስ ይሳካላችኋል። ጨካኝ የሆናችሁ ለዓላማችሁ መከራ የማይበግራችሁ፣ ረሃብ የማይበግራችሁ፣ የሰው ወሬ የማይበግራችሁ፣ የሰው ትችት የማይበግራችሁ፣ በአካላችሁ ላይ የመጣው ህመም የማይበግራችሁ፣ በአካላችሁ ላይ የደረሰው ግርፋት፣ ያሳለፋችሁት የወይኒ ህይወት የማይበግራችሁ፣ ክርስቶስን ለመከተል የጨከናችሁ ሰዎች እናገራለሁ በነቢያት መንፈስ የምንገባበት ዓመት ለእናንተ የበረከት ዓመት ነው። እና ሩት እዚህ ጋር ነው ቁርጠኛ አቋሟን የገለጠችው። ከዛ ኖአሚን ሩት እንደ ጨከነች አውቃ ወደ ቤተልሔም ጉዞ አደረጉ። ወደ ቤተልሔም መግቢያ በር ሲደርሱ ቃሉ እንደሚናገረው ኖአሚንን የሚያውቁ የቀድሞ ዘመዶቿ በኖአሚን የአካል መቀየር ተንጫጩ። ምነካሽ፣ ትናንት የወጣሽው በሙላት ነበር፣ ትናንት ስትወጪ አቤሜሌክ ነበር አብሮሽ፣ ሁለት ወንድ ልጆችሽ ነበሩ፣ ሀብት ነበር አብሮሽ፣ በአካልሽ ላይ የሚታየው ውበት ደግሞ የሚገርም ነበር፣ አሁን ምን አጠወለገሽ ብለው የሚያውቋት ዘመዶቿ ተንጫጩ። ኖአሚን ደግሞ የገጠማትን ብሌም ሽፍት ማድረግ ፈለገች። ምን አለች? እግዚአብሔር በሙላት አውጥቶኝ ባዶ እጄን መለሰኝ አለች። ሲጀመር እግዚአብሔርን አስፈቅዳ ያልወጣችበት ጉዞ ስለነበር ይህንን ብሌም እግዚአብሔር ሊወስድ አይገባውም። አንዳንድ ጊዜ ወዳጆቼ ሆይ በራሳችን ፈቃድ ትዳር እንመሰርትና በራሳችን ፈቃድ ተዉ ተብለን ቢዝነስ እንጀምርና ይህን በመንገድ አላዋጣ ሲለን እግዚአብሔር ላይ ብሌም እናደርጋለን። እና ኖአሚንም ያደረገችው ይህንኑ ነው። ብሌም ሺፍት አደረገች። እና አንድ ነገር ልጨምርላችሁና ልጨርስ። ወደ ቤተልሔም ይሁዳ ኖአሚንና ሩት የገቡበት ጊዜ በጣም አስገራሚ ጊዜ ነው። ምን አይነት ጊዜ ነው ብላችሁ ከጠየቃችሁኝ ወቅቱ የመከር ጊዜ ነው። ምን አይነት መከር ነበር የነበረው ካላችሁኝ የገብስ አዝመራ መከር ወቅት ነው። ወዳጆቼ ሆይ ሩት ጨካኝ በመሆኗ ምክንያት እግዚአብሔር አምላክ ወደ ቤተልሔም ይሁዳ ስትገባ ሩት የገባችው በራብ ጊዜ አይደለም። ሩት የገባችው በደረቅ ወቅት አይደለም። ፍሬ በሌለበት ወቅት አይደለም። ሩት ወደማታቀው እንግዳ ምድር ወደ ቤተልሔም ይሁዳ የገባችው በመከር ወቅት ነው። ዛሬም በነቢያት መንፈስ እናገራለሁ 2019 ጊዜና እድል ይገጣጠማል። ወዳጆቼ
ረጅም ዘመን ለፍታችሁ ያላገኛችሁትን በረከት የምታገኙበት አመት ነው። አንዳንድ ቢዝነስማኖች መልታይ ሚሊየነር የምትሆኑበት፣ አንዳንድ ተራ የሆናችሁ ሰዎች እግዚአብሔር አምላክ የሚሾማችሁ አመት። አእምሯችሁ ተዘግቶ ትምህርት መማር እየፈለጋችሁ አዋቂ መሆን እየፈለጋችሁ አዋቂ መሆን ያልቻላችሁ ሰዎች በጥበብና በእውቀት የምትሞሉበት አመት፣ ጊዜና እድል የሚገጣጠሙበት አመት ይሆንላችኋል። ሃሌሉያ ኑኃሚን በገብስ አዝመራ ወቅት ገባች። ስትገባ ኑኃሚንን ቤት ካስገባች በኋላ ቁጭ አላለችም። ከዜሮ ስራ ጀመረች። ከስክረች ፍሮም ደ ስክረች ስራ ጀመረች። የጀመረችው ስራ አጫጆች ሲያጭዱ ከኋላ ከኋላ እየሄደች መቃረም ነበር ስራዋ። በቃርሚያ ስራ ጀመረች። ከዛ ቃሉ እንደሚናገረው ውሎ ሳያድር ሳይቆይ ኑኃሚን ዝናዋ ተሰምቶ መልካም ተግባሯ ተሰምቶ የማሳው ባለቤት ቦዔዝ አጫጆቹን እስቲ ነዶ ጣሉላት አለ። ከቃርሚያ ወደ ነዶ፣ ከዛ ደግሞ ቀስ እያለች ወደ ማሳ ባለቤትነት፣ የቦዔዝ ሚስትነት፣ እመቤትነት ተሻገረች። ይሄ ነው ወዳጆቼ ጊዜና እድል ሲገጣጠም። የሚገርም ነገር ነው። ሩት ሕይወት ላይ የሆነው ወዳጆቼ ሆይ ስጋዊ በረከት ብቻ አይደለም፣ መንፈሳዊ በረከትም አግኝቷታል። ሩት ቦዔዝን አግብታ ኢኮኖሚካሊ ባለጠጋ ሆነች። ከዛ በኋላ ከቦዔዝ ጋር በነበራት የባልና የሚስት ግንኙነት ከሩትና ከቦዔዝ ማ ተወለደ ብለን ታሪክን ስናጠና ከሩትና ከቦዔዝ የተወለደው አስገራሚ ሰው ነው። ማን ነው የተወለደው ከሩትና ከቦዔዝ ካልን ኢዮቤድ ነው። ኢዮቤድ ማን ነው? የእሰይ አባት ነው። እሰይ የማን አባት ነው ብለን ታሪክ ካጠናን የዳዊት አባት ነው። እቺ ከወደ አሕዛብ የመጣች ሩት የምትባል ምስጊን ሴት ቃሉ እንደሚናገረው የሰማይ አምላክ እግዚአብሔር ወስዶ ክርስቶስ ኢየሱስ ከሚገኝበት የዘር ግንድ ቀላቀላት። ዛሬም በነቢያት መንፈስ እናገራለሁ፣ በምንገባበት ዓመት ጨርሶ ይገጣጠማሉ ብላችሁ የማታስቧቸው ሁለት የተራራቁ ነገሮች የሚገጣጠሙበት እግዚአብሔር አምላክ ባዶነታችሁን የሚሞላበት ዓመት ነው። አንድ ቃል ልጨምርና ልጨርስ። መክብብ መጽሐፍ ምዕራፍ 9 ቁጥር 11 ላይ ይህንን መልእክት የጻፈው ንጉሥ ሰለሞን ነው። ንጉሥ ሰለሞን ሦስት መጽሐፍት ጽፏል። አንደኛው መኃልየ መኃልይ ዘሰለሞን ነው፣ በወጣትነት ዕድሜው የተጻፈ ነው። ሁለተኛው የምሳሌ መጽሐፍ ነው፣ በጎልማሳነቱ የተጻፈ ነው። መክብብ ግን የተጻፈው በዕድሜው ምሽት ወይንም በሽምግልናው የተጻፈ ነው። እና ሰለሞን በዚህ ክፍል ላይ በሕይወት ውጣ ውረድ፣ በመነሳት በመውደቅ፣ በማግኘት በማጣት ያካበተውን ልምዱን ለአድማጮቹ ወይንም ለአንባቢዎቹ ብዕር አንስቶ የጻፈበት ክፍል ነው። እንዲህ ይላል፣ ሌላ ነገር ከፀሐይ በታች አየሁ። ከፀሐይ በላይ አላለም፣ ከፀሐይ በታች። ወዳጆቼ ከፀሐይ በላይ ሰላም ነው። ከፀሐይ በላይ እግዚአብሔር ስለሚገኝ የእግዚአብሔር ሕልውና ስላለ ከፀሐይ በታች የሚከናወኑ ሰውን የሚያደክሙና የሚያደሙ ነገሮች ከፀሐይ በላይ የሉ እና ከፀሐይ በታች አንድ ነገር አየሁ ብሎ ሰለሞን ትምህርቱን ይጀምራል። እንዲህ ይላል፣ ውጊያ ለኃያላን ውጊያ ለኃያላን አይደለም እንጀራ ለጥበበኞች ወይንም ባለጠግነት ለብልሆች ወይንም ሞገስ ለአዋቂዎች አይሆንም። ጊዜና እድል ግን ሁሉን ይገናኛቸዋል። ወዳጆቼ ሆይ ቅድም ከላይ የጠቀስኳቸው እነዚህ መሰረታዊ ነገሮች በዓለም ቋንቋና መስፈርት ውጊያ ለኃያል ነው የሚሆነው፣ ምንም ጥያቄ የለውም። ሰለሞን ግን ውጊያ ለኃያላን አይደለም እያለ ነው። እንጀራ ለጥበበኞች ነው፣ ግን ሰለሞን እንጀራ ለጥበበኞች አይደለም። አንዳንድ ሰው ጥበብ ኖሮት የሚፈልገው የእንጀራ ስኬት ላይ ላይደርስ ይችላል። ጉልበት ኖሮት የሚገባውን የውጊያ ድል ላያገኝ ይችላል። ብልህነት ኖሮት
ወይንም ብልጥግና ኖሮት ሞገስ ላይኖረው ይችላል ይያለ ዓለም የምትቀበላቸው ነገሮች እየከፋፈለ ሰለሞን ይናገራል። ግን እነዚህ ነገሮች የሚገጣጠሙትና የሚጣጣሙት መቼ ነው አለ? እድልና ጊዜ ሲገጣጠም እድልና ጊዜ ሲጣጣም ነው ይያለ ያስተምራል። ስለዚህ ቶቼና ወንድሞቼ የዛሬው መልእክቴ እንደዚህ ነው። በመንገባበት 2019 ለረጅም ዘመን ያለቀሳችሁት ለቅሶ የሰማይ አምላክ እግዚአብሔር ሰምቶ ጨርሶ ሊገጣጠሙ የማይችሉትን እነዚህን ሁለት ነገሮች ግዜና አድልን በማገጣጠም በቀኝና በግራ ጉንጫችሁ የሚፈሰውን እንባ የሚያብስበት የተዘጋ በራችሁን የሚከፍትበት ጨለማችሁን የሚያበራበት በአንደበታችሁ የገባው ማጉረምረም አውጥቶ እግዚአብሔር ምስጋናና ዝማሬን የሚጨምርበት አመት ነው። ስለዚህ እናገራለሁ በነቢያት መንፈስ ምንገባበት 2019 የማይገጣጠሙ ሁለት ነገሮች ግዜና አድል የሚገጣጠሙበት አመት ነው። 2019 ግዜ እንዲሁም አድል የሚገጣጠሙበት አመት ይሆናል። እግዚአብሔር ዘመናችሁን ትውልዳችሁን መውጣትና መግባታችሁን ይባርክ። ተባርካችኋል።